ሰላም ናችሁ? እንዴት ናችሁ? ማዓዛ ነኝ ከባህሌ ሲሆን ዛሬ የመጣሁት እንኳን ለ2012 ዓመተ ምህረት በሰላም አደረሰን ልላችሁ ነው። አዲስ ዓመት ዋዜማውን እያከበርን ነው። ዛሬ እሁድ ነው። አዲስ ዓመታችንን ከዛሬ ጀምረን ሞቅ እያደረግን ባህላችንን እንደዚህ ማክበር አለብን። እናንተንም ለማነሳሳት ነው። እንደኔ ቡና እያፈላችሁ አመት ባልን በአዲስ አመት ሙዚቃዎች እንድታሳልፉ ለማነሳሳት ነው የመጣሁት። አዲሱ አመት የሰላም፣ የብልጽግና፣ የአንድነት ያድርግልን እላለሁኝ። አገሩ የናፈቀው አገሩ የናፈቀው
ጠጥቼ እንደ እኔ እንደዚህ የአዲስ ዓመትን ዋዜማ ሲመቻችሁ ቡናችን እያፈላችሁ አስቡት። እንደ ሀገራችንም ባይሆን የሚቀጥለው ደግሞ 2012 በድጋሚ መልካም አዲስ ዓመት የሰላም የብልጽግና የጤና የአንድነት እንዲያደርግልን የተመኘሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ላችኋለሁ።